የኢትዮጵያ የማራቶን ሯጭ የነበረ በተከታታይ የኦሎምፒክ የማራቶን ሻምፒዮን የሆነ ነው። ለአውሮፓውያን አቆጣጠር 1960 በሮም በተደረገው የክረምት ኦሎምፒክ በባዶ እግሩ በመሮጥ የመጀመሪያው የኢትዮጵያ የኦሎምፒክ የወርቅ ሜዳሊያ አሸናፊ ሲሆን በአፍሪካም የመጀመሪያውን የወርቅ ሜዳሊያ አስገኝቷል። ለአውሮፓውያን አቆጣጠር 1964 በቶኪዮ ኦሎምፒክ ሁለተኛውን የወርቅ ሜዳሊያ አሸንፏል። በሁለቱም ድሎች በዓለም ሪከርድ ሰዓት ሮጧል። አበበ ቢቂላ ነሐሴ 7 ቀን 1932 ተወለደ። በጃቶ በተባለ ትንሽ ማህበረሰብ ውስጥ በወቅቱ የሸዋ ሰላሌ አውራጃ ክፍል በነበረ። ልደቱ ከ1932 የሎስ አንጀለስ የኦሎምፒክ ማራቶን ጋር ተገጣጠመ። በ1952 አካባቢ የንጉሠ ነገሥቱ ዘበኛ አምስተኛ እግረኛ ክፍለ ጦር ተቀላቀለ። እንደ አውሮፓውያን አቆጣጠር በ1950ዎቹ አጋማሽ አበበ ከሱሉልታ ኮረብታ ወደ አዲስ አበባ 20 ኪሎ ሜትር በየቀኑ ይሮጥ ነበር። ኦኒ ኒስካናን የተባለው ስዊድናዊ አሰልጣኝ በኢትዮጵያ መንግስት የተቀጠረው ኢምፔሪያል ዘበኛን በማሰልጠን ብዙም ሳይቆይ እሱን ተመልክቶ ለማራቶን ማሰልጠን ጀመረ። 1960 የሮም ኦሎምፒክ። በሐምሌ 1960 አዲስ አበባ አበበ የመጀመሪያውን ማራቶን ውድድር አሸንፏል። ከአንድ ወር በኋላ በአዲስ አበባ በሁለት ሰዓት ከ21 ደቂቃ ከ23 ሰከንድ በሆነ ሰዓት ሌላ ውድድር አሸንፏል። ይህም በኤሚሊ ዛቶፔክ ተይዞ የነበረው የኦሎምፒክ ሪከርድ የበለጠ ፈጣን ነበር። መስከረም 10 በሚካሄደው የሮም ኦሎምፒክ ኒስካነን፣ አበበ ቢቂላና አበበ ዋቅጅራን በማራቶን አካተታቸው። በሮም አበበ የሩጫ ጫማዎች ገዝቶ ነበር፣ ነገር ግን በደም ስላልተጣጣሙ እግሮቹ ውሃ ቋጠሩ። በዚህ ምክንያት በባዶ እግሩ ለመሮጥ ወሰነ። ዙሩ ሁለት ጊዜ በፒያሳ ዲፓርታ ኬፕናን ያልፋል። በዚያን ጊዜ የአክሱም ሐውልት ይገኝበት ነበር። ሯጮቹ ለመጀመሪያ ጊዜ ሐውልቱን ሲያልፉ አበበ ከኋላ ሆኖ የታላቋ ብሪታንያን አርተር ኬሊ፣ ሞሮኪያዊ ራዲ ቤን አብድሰላም፣ የአይርላንድ በርቲ ሜስት እና ቤልጂየማዊ አውሬሌ ቫንደንድሪስቼን ያጠቃለለው የነበረው ስብስብ ውስጥ ነበር። በአምስት ኪሎ ሜትር እና 20 ኪሎ ሜትር መካከል መሪው ብዙ ጊዜ ተቀይሯል። በ25 ኪሎ ሜትር አካባቢ ግን አበበና ቤን አብድሰላም ከጥቅሉ ርቀው ሄዱ። የኒውዚላንድ ባሪ ማጊ በሁለት ሰዓት ከ17 ደቂቃ ከ18 ሰከንድ ሶስተኛውን ሊያጠናቀቅ የቻለው እና በወቅቱ የዓለም የማራቶን ሪከርድ የነበረው ሰርጌ ፖፖ አምስተኛውን ያጠናቀቀው ከርቀት ይከተሏቸው ነበር። አበበና ቤን አብድሰላም እስከ መጨረሻው 500 ሜትር ድረስ አብረው ቆዩ። በድጋሚ ወደ ሐውልቱ ሲቃረቡ አበበ በፍጥነት ጨረሰ። አበበ ያሸነፈበት ሰዓት 2 ሰዓት ከ15 ደቂቃ ከ16 ሰከንድ ከቤን አብድሰላም 2 ሰዓት 15 ደቂቃ ከ41 ሰከንድ በ25 ሰከንድ የፈጠነ ነበር። በፍጻሜው መስመር ካቋረጠ በኋላ ወዲያውኑ ጣቶቹን መንካትና በቦታው መሮጥ ጀመረ። በኋላ ላይ ሌላ ከ10 እስከ 15 ኪሎ ሜትር መሮጥ ይችል እንደነበር ተናግሯል። 1960 እስከ 1964 አበበ ጀግናውን ወደ ሀገሩ ተመለሰ። ብዙ ህዝብ፣ ብዙ መኳንንትና የንጉሠ ነገሥቱ የክብር ዘበኛ አዛዥ ብርጋዴር ጄኔራል መንግስቱ ነዋይ አቀባበል አደረጉላቸው። አበበ በሺዎች በሚቆጠሩ ሰዎች በተከበበ ሰልፍ በአዲስ አበባ አብራ ጎዳኖች ላይ ለአጼ ኃይለሥላሴ ቀረበ። ንጉሠ ነገሥቱም የኢትዮጵያን ኮከብ ሸልመው ወደ 10 አለቃ ማዕረግ ከፍ አደረጉት። በሹፌር የሚመራ ቮልስዋገንና ቤት እንዲሰጠው ተደረገ።